ሰላም ውድ አድማጮች እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የመስክ ኢምፓየር ወይም ኤክስ ኢምፓየር የሚለውን ኤርድሮፕ ነው። የመጀመሪያው ላይ አራት ፖይንቶች ለማየት እንሞክራለን። የመጀመሪያው ኢንተርፌሱ ነው። ከኢንተርፌሱ ላይ ከላይ በኩል ሌቭሉ አለ። ሌቭሉን ስታዩት ይህ ብትነኩት ለምሳሌ ሌቭል 11 ይላል። ከአንድ ጀምሮ ነው የሚነሳው። እኛው ሌቭላችሁ ወይም አፕግሬድ እያደረጋችሁ የምትሄዱት ደረጃችሁ ማለት ነው። ከሱ ቀጥሎ ፕሮፊት ፐር ሀዋር አለ። ፕሮፊት ፐር ሀዋሩ ክስን ስትግኑ በየሰዓቱ የምታገኙት ስቶር እየተደረገ ኦፍላይን ብትሆኑ ራሱ ይሄን ይጠብቃቸዋል። ፕሮፊት ፐር ሀዋር ማለት በሰዓት የሚሰጣችሁ ኮይን ነው። ከሱ ቀጥሎ መኒ አለ። መኒው ወይም ኮይኑ አጠቃላይ እናንተ የምትሰበስቡት ነው። አሁን ለምሳሌ እንደምታዩት በየደቂቃው በየሰከንዱ ይቀየራል። 1.5 ሚሊዮን አካባቢ ነው። ፕሮፊት ፐር ሀዋሩ 4.7 ነው። ያው አፕግሬድ ለማድረግ የተለያዩ እንትኖችን ስለምትገዙ ይሄንን ቀየር። ሌላው ታች የምታያቸው በቀኝ በኩል ታች ላይ ኩዌስት የምትላለች እቺ ዴይሊ በየቀኑ የሚሰጣችሁን ታስኮች የምትሰሩባት ናት። ልክ ፊት ለፊት እንደምታዩት አርን ሞር መኒ ይላል። ስለዚህ እኔ ለምሳሌ የሰራሁት አለ 4 ሚሊዮን ዛሬ የሰራሁት አለ። እሱን ስታያቸው እነዚህን አክቲቪቲዎች ዩቲዩብ የተለያዩ አክቲቪቲዎችን ሰጥቶኛል። እነሱን ሰርቼ 4.7 ሚሊዮን አካባቢ ሰርቻለሁ ማለት። ከሱ ስር ያልሰራኋቸው ደግሞ ኩዌስት ቱ ዱ አሉ። እነዚህ ያልሰራኋቸው ብሰራ ግን እነዚህን ፖይንቶችን ማግኘት ቶን ትራንዛክሽን ባደረግ 9 ሚሊዮን ባንዴ ማግኘት ይቻላል ማለት ነው። ኢንቨ 5 ፍሬንዶች ባገን 13 ሚሊዮኑን ባንዴ መሰር ትችላለህ እያለኝ ነው። 10 ፍሬንድ ብታደረግ 22 ሚሊዮን ታገኛለህ። ስለዚህ ኩዌስትን በዚህ እናየዋለን። ቀጣዩ ፍሬንድስ ነው። ፍሬንድስ ላይ እናንተ በምትሰጡት ሊንክ ለሌሎች በምትሰጡት እነሱ ገብተው በሚሰሩበት ሰዓት እናንተ ሳንቲም ሁል ጊዜ ታገኙበታላችሁ። ይችን ጌት መኒ ሞር የምትለውን ፊት ለፊት ያለችውን አረንጓዴዋን ፖይንት ክቧን ስትነኩ ከታች ክሊፕ ይላቸዋል። ሪፈሩን የምትልኩለትን ክሊፕ አረገላችሁ ማለት ኮፒ አድርጎላችኋል። ስለዚህ በሱ ለጓደኞቻችሁ ትልካላችሁ። ከሱ ቀጣይ ማይኒንጉ ነው። ማይኒንጉ ሰርፌሱ ፊት ለፊት እንደምታዩት ከላይ ይቆጥራል። 2 ሚሊዮን አካባቢ ፊት ለፊት ይታያል። ከታች አንድ ታፕ ስናደርግ ደግሞ በቀኝ በኩል 539 የሚለው ላይ ፕሮፊት ፐር ታፕ ማለት ነው። አንድ ታፕ ስታደርጉ ለምሳሌ 539 ሌቭል 11 ስትደርሱ ይሄ ይሰጣችኋል። ሌቭል 1 ስትሆኑ ግን 3 ነው የሚሰጣቸው። በዚህ በግራ በኩል ደግሞ የባትሪ ቻርጀሯ የምትታያችኋለች። እሷን ብታዩት እቺ አኮምሌቱ ነው፣ ተጠራቅሞ የምጠብቃችሁ ኮይን ነው። ስለዚህ ማይኒንጉ እንደዚህ ትሰራላችሁ ማለት ነው። ሌላው እዚህ ላይ የምታዩት ኢንቨስትመንት ወይም ሲቲ አለ። ሲቲውን ስትጫኑት ኢንቨስትመንቶች አሉ፣ የተለያዩ ኢንቨስትመንቶች አሉ። ከነዚህ በቀኑ የተከፈቱትን ኢንቨስት አድርጎ ኮይን ከሆነ ሰዓት በኋላ ኢንቨስት ኮይን ብዙ ኮይን ታገኛላችሁ ነው። ሌላው ኢምፕሩቭ ነው። ኢምፕሩቭ ላይ ስትገቡ እዚህ ጋር ኢነርጂ የምትገዙበት አለ። ፐርሰናል የሚለው ላይ ለምሳሌ እዚህ ፊት ለፊት የምታዩ ብሉም 62000 አለ እና 62500 አለ። በ2.4 ኮይን 2.4 ኢንቨስት አድርጋችሁ 62 መሰብሰብ ትችላላችሁ ነው። ስለዚህ ከነዚህ የሚያተርፋችሁን ወደታች እያያችሁ ከዛ ያለውን እና የምታወጡትን እያደረጋችሁ የትኛው ያተርፈኛል በሚል ኮይን የምትሰበስቡበት ኢነርጂ የምትሰበስቡበት ነው። እነዚህ ከላይ ፐርሰናል፣ ኦፊስ፣ ቲም፣ ማይኒንግ፣ ኢነርጂ ሁሉ የምትገዙበት አለ። ይሄ ሞር አፕግሬድ ለማድረግ የሚጠቅማችሁ ነው። ለምሳሌ እኔ ገዝቼ ላሳያችሁ። ኢነርጂ 92000 አድርጌ 3000 ይገዛሉ። እታች ደግሞ አሁን እዚህ 29000 አድርጋ አንድ ነው የሚለው። ስለዚህ ይሄ አያዋጣኝም። ስለዚህ ጠብቅና ሌላው ጋር ደግሞ ሄዳሉ። ቲም ላይ ከቲም ለምሳሌ አንዱን ገዝቼ ላሳያችሁ። 16000 በ466000 አለኝ። እሱን እገዛለሁኝ። እንደዚህ እያደረጋችሁ ትሰበስባላችሁ ማለት ነው። ሌላው ፖይንት እዚያ አድሬስ ያላደረግነው ነገር መቼ ይወጣል የሚለውም ነው። መቼ ይወጣል ይሄ ኤርድሮፕ መቼ ወደ ገንዘብነት ይቀየራል የሚላለ። እንደገና ደግሞ ከፍተኛ ኮይኖች የምንሰበስባቸው 3 ፖይንቶች አሉ። እነሱን ላሳያችሁ። ከላይ አናቱ ላይ ትሄዱና በጎን በኩል 3 ድሮፕዳውን ነጥቦች አሉ። እሱን ስትጫኑት ኤርድሮፕ የሚላለ ወደታች ትወርድና ኤርድሮፕ ላይ ትገባለች። ኤርድሮፕ ላይ ስገቡ ኢንስትራክሽኑን እንዴት እንደምትሰበስቡ ያሳያችኋል። አሁን በጣም ብዙ ቶክን የምትቀበሉት ነው ዲፔንድ የሚያደርጋችሁ እነዚህ 3 ፖይንቶች ናቸው። አንደኛው ቶታል አማውንት ኦፍ ጌም ከረንሲ ሆን መጀመሪያ በአጠቃላይ እየሰራችሁት የሆነ ሌቭል ትደርሳላችሁ። እሱ ጠቅላላ የሰበሰባችሁ ይች መኒ የምትለው እሷ
ትኩረት አድርጎ መስራት ያስፈልጋል ማለት ነው። ሁለተኛው እንደገና ደግሞ ሀወርሊ ኢንካሙ፣ ሀወርሊ ኢንካም አሁን ለምሳሌ እኔ 4.7 ነው የሚለው፣ ስለዚህ እሱን ታሳቢ ይሆናል ማለት ነው። እሱም ቶሎ እንዲጨምርላችሁ ኢንቨስት እያደረጋችሁ ትሬድ እያደረጋችሁ ኢነርጂ እየገዛችሁ መሰብሰብ አለባችሁ። ሶስተኛው ነምበር ኦፍ ፍሬንድ ኢንቫይት የምታደርጉት ነው። በጣም ብዙ ፍሬንድ የገባላችሁ ከሆነ በእናንተ ስር አሁንም በጣም አትራፊ ትሆናላችሁ፣ ብዙ ቶክን ይኖራቸዋል ማለት ነው። የመጨረሻው ቀር የመጨረሻው መቼ ነው? ይሄንን ጌም አንደኛ እስከ መቼ ነው የምንሰራው ነው፣ መቼ ድረስ እንሰራለን? እስከ መስከረም መጨረሻ ጥቅምት መጀመሪያ ድረስ ግዴታ ኮሚኒቲ ብዙ ቶክን ይሰበስባል ማለት ነው። እነሱ እንዳሳወቁት ከሆነ ፊክስ አድርገው ቀኑን አልተናገሩም፣ ግን በዚህ ሬንጅ ውስጥ ጥቅምት መጀመሪያ ፊት ለፊት እንደምታያት ካረንትሊ ወር ማይኒንግ ስቴጅ ለና ከሱ ወደ ታች ወረድ ስትል ዘ ፕላንድ ዴት ኦፍ ኤር ድሮፕ ኢዝ ሴፕቴምበር ቱ ኤርሊ ኦክቶበር ነው። ስለዚህ ጥቅምት መጀመሪያ አካባቢ ድረስ ትንላ ዛሬ ለምትጀምሩ ልጆች ትደርሳላችሁ። አሁን ዛሬ ገና 1 ወር ከ15 ቀን ማለት ቢሊየን መግባት ይቻላል። በዚህ ምንም ችግር የለውም፣ ፈጠን ብሎ መስራት ብቻ ነው እና በየ3 ሰዓቱ ቫሪ ስለሚያደርግ ከላይ እንደምታዩት በየ3 ሰዓቱ መስራት ይቻላል። ስለዚህ ያው ከመሰረታዊ ከሚሆነው የህይወት ስራችሁ ውጪ አረፍ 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 ስትሉ ብትሰሩት ምንም ችግር የለም። ይሄ ፓሲቭ ኢንካም ነው። ከተሰካ ምንም ኢንቨስት አታደርጉም፣ ኢንተርኔት ብቻ ነው ትንሽ የሚፈልገው። ስለዚህ ፓሲቭ ኢንካም ስለሆነ ከኤርድሮፑ ካልዋሹና መስጠት ከቻሉ እችን የተወሰነች ገንዘብ መስራት ይቻላል። ካልሆኖም ያው ይቀራል ማለት ነው። እንደ መደበሪያ ይዩት፣ እንደ በቃ እንደ ጌም ይዩት። እናመሰግናለን። አሁን ላይክ፣ ሼር፣ ሰብስክራይብ አድርጉ። ቀጣይ ስቴጆችና አትራፊ የሚያደርጉን ነገሮች በሙሉ በዚህ ጌም ላይ እሰጣቸዋለሁ።